የኔ ስራ ይመስለኛል እንጂ ለባረይ ሊቀጥረኝ የሚችል አለቃ ከላይ አለ የለም አለ እኔ ስራዬ ነው የሚያኖረኝ ይላሉ ሰዎች ተቀጥረው ማለት ነው እስቲ ያኖራቸው አለቃችን እኮ ምናልባት ጧት ከሚስቱ ጋር ከተጣላ ከኛም ጋር ሊጣላ ይችላል መስሪያ ቤቱ ከከሰረ ሙሉ ለሙሉ ስራዬ ነው የሚያኖረኝ ያለበት ያ መስሪያ ቤት ይጠፋል ከዛ እስኪ ያኖረኝ ሌላ ቦታ ያስራ ድጋሚ ፈልገን ካገኘ ነው የሚያኖረን አለ በዚያ ልኖር ቅጥር የምንለው ጊዜን በገንዘብ መለወጥ ይሄ ሲስተም መገንባት አይደለም ይሄ መገንባት ስራ አይደለም የፈለገ እኔ ተቀጥሬ እንኳን ምናልባት የምሰራበት ኮንስትራክሽን ካምፓኒ ውስጥ ሆኖ ትልልቅ ህንፃዎችን የምገነባ እንኳን ኢንጂነር ብሆን የመገንባት ስራ ውስጥ አይደለም ያለው ለራሴ ሲስተም መገንባት ስካልቸር ድረስ መገንባት ውስጥ አይደለም ቅጥር ውስጥ ነው ያለሁት ሁለተኛው self-employed የምንለው ሰዎች ተቀጥረው ሲሰሩ ሲሰለቻቸው ከዛ የራሴን ስራ በሰራ ይሻላል ይሉና ምን ያደርጋሉ ራሳቸውን ቀጥረው ኢንጂነር ከነበር የራሱን ኮንስትራክሽን ካምፓኒ ሊሆን ይችላል ምናልባት ዶክተር ከነበር የራሱን ክሊኒክ ወይም ፋርማሲ ሊሆን ይችላል ሌላ የሰው ባጃጅ የነዳው ከነበር የራሴን ባጃጅ ገዝቶ መንዳት ሊሆን ይችላል ያው ባለቤቱ ተቀያየረ እንጂ ስራው ያው ነው ስለዚህ አሁንም መገንባት አይደለም ይሄ ምንድነው ጊዜ በገንዘብ መሸጥ ሰው ተቀጥሮ ሲሰራ 8 ሰዓት ይሰራል የግሉን ሲሰራ 8 ሰዓት ወይስ ከዛ በላይ ወይስ ከዛ በታች ከዛ በታች ማን ከዛ በላይ ይሰራል ብቻ ለሊት ራሱ ሰው ቢኖር ምን ያረጋ ከፍቶ ቢሰራ ደስ ይላል ለምን የቤት ኪራይ ለሊትም ስለሚቆጥር የሌሊት ቤት ኪራይ አለ ወይስ የለም አለ ይቆጥራል ሱቃችሁስ ዝግ ቢሆን የቤት ኪራይ ይቆጥራል ወይስ ዝግ ሲሆን ይቆማል? ይቆጥራል። በቃ የቤት ኪራይ ምርት አለቃም ስለዚህ ሁልጊዜ ይሰራል። ለዚህ ነው ትንንሽ ድርጅቶችን ከፍተን ስንሰራ ድርጅቱ አለኝ አይባልም። እኔ ለድርጅቱ አለሁት ነው የሚባል። ባንኖር የለም። ባጃጅ ገዝቼ እኔ የምነዳ ቢሆን የራሴን ባጃጅ እኔ ባጃጅ ባለባጃጅ ነኝ ወይስ ባጃጇ ባለቤቱ ነች? ግልጽ ነው ባለቤቱ ማለት ነው ማለት ነው እኔ ካላንቀሳቀስኳት ለብቻ ተሰራለች አሳ እኔ ነኝ ስራው ስለዚህ አሁን ጊዜን በገንዘብ መቀየር አልተለወጠም ብዙዎቻችን ባለቤቱን ነው የምንቀይረው እንጂ ሲስተሙን አንቀይርም ጊዜ በገንዘብ መለወጥ ካላቆምን በህይወታችን ማደግ አንጀምርም በዚህ በሁለቱ ውስጥ ኢምፕሎይ እና ሰልፍ ኢምፕሎይ ሆነው የሚሰሩ ባለማችን ላይ 95% ናቸው ያለማችን 95% ህዝብ እንደዚህ ይሰራል 5% ያለማችንን ሀብት ያንቀሳቀሳል ለዚህ ነው ግርግር የሚበዛው ግርግር ማለት ምን ማለት ነው አንድ ክፍት የሥራ ቦታ ሲወጣ ስንት ሰው ያመለክታል አንድ ሲወጣ ስንት ያመለክታል በመቶዎች አይደል ግርግር ነው አንድ ሱቅ ስትከፍቱ በግራና በቀኝ ስንት ይከፈታል ተመሳሳይ እዛ አካባቢ ብዙ ለምን ጥቂት ሀብት ላይ ብዙ ሰው ነው ግርግር የሚፈጥረው ምናልባት አንድ ካፌ ከፍታችሁ እናንተ ቆንጆ ገበያ ከጧት እስከ ማታ ሙሉ ቢሆን እዛ አካባቢ በአንድ አመት ስንት ይከፈታል ብዙ ብታተርፉ ያዋጣላሉ ተብሎ ምን ይሆናል እንዳለ ይቀራመቱታል ከተገባችሁ ተከፍቱ ይሄ ምን ይባላል ጥቂት ሀብት ላይ ብዙ ሰው ነው የሰፈረው ለዚህ ነው ፉክክር የበዛበት መቀጠርና ስራ ማግኘት ፉክክር የበዛበት ነው እንደዚሁ ሲስተም ማነው በሰልፍ ኢምፕሎይመንት የግል ቢዝነስ መጀመር ፉክክር የበዛበት ነው ሲስተም መገንባትስ እኔ በጣም የሚያስተምር ነገር ልንገራችሁ ሰበት አካባቢ ነው በቅርቡ አንድ ኢትዮጵያዊ አውሮፕላን ሰርቶ የሞከረው አይደለ ሲናገር ታሪኩን ሰምታችኋል ምን አለ በቁመት ምክንያት አየር መንገድ እንዳይገባ አረጉታል ደግማችሁ ለኩኝ እየተጠራራ ይሁን ወይ ደግሞ ምን ይበላ ይመጣላው ደግማችሁ ለኩ ቢል አይጨበቁ ማለት ምክንያት አይቻልም አሉ እንደዛ ሲሉኝ እኔ ምን አሰብኳለ በቁመቴ ምክንያት ፈረንጅ የሰራው አውሮፕላን እንድነዳ ሊከለክለኝ ይችላል የራሴን አውሮፕላን ለመስራት ግን ቁመቴ በቂ ነው ከዛ ሰራ
ሰርቷል አለመብረሩ ናቱ ይበራል ግልጽ ነው ይበራል የዚህ ልጅ ልጅ አውሮፕላን ያለው ሌላ ነገር ያሰራዋል ስለዚህ እታች ትከለከላላችሁ ግልጽ ነው አውሮፕላን ማብረር ትልቅ ጉዳይ አይደለም እታች ማለስተኛ እና ተቃጥን ከሚባሉት ውስጥ የገጠመኝ ነገራችሁ አንድ ጊዜ ጎረቤት የሆነ ቦምብ ይፈነዳና ለሊት ከዛ ገርሞን ፖሊሶች መጡ ምናምን እንትን ይደል ሰው አልተወዳ ማንዳ ፈነዳው ማልታወቃ ሄደን ወደ ፖሊስ ጣቢያ ለሊት ነው 8 ሰዓት እና መርማሪ ፖሊሱ እንትን ይጽፋል ለካ ምስክር ሲጠየቅ ስም ምናምን ስራ እየተባለ ከዛ ገቢ አለ ገቢ 120 ብር አ 120 ብቻማ አይሆንም ማለት ያ 120 ሺህ ነው በጊዜ ነበር አ ብሎ ስክሪፕቶን ወረደ ማሽ ምንድነው መሰራው አልከኝ ብሎ ተላያየው አይ ቴንጁስ ኢንዲፔንደንት ዲስትሪቢዩተር እኔ በህይወት ዘመኔ በዚህ ስክሪፕት ላይ ስንት ሰው ስጽፍ አንድ ጊዜ አለ አንድ ጊዜ አንድ ካፒቴል መጥቶ እንደዚህ ምስክርነት ሲሰጥ የኢትዮጵያ አየር መንገድ 72000 ብሎ ይነበር እና ከፓይለት እና ከካፒቴን በላይና አዎ ምን ታበራለህ አለኝ እኔ ሰው ነኝ ነው ከካፒቴኑን በላይ ነው የምትወዱት ካፒቴኖች እንትን ኮፍያ አርገው ዩኒፎርም ለብሰው እና አንብሎ ሲሄዱ የሚያምር እንደሚመስላችሁ አይናቸው እስኪ ቀላ ድረስ እያፍጠው እየነዱ እየነበሩ ልባቸው ተንጠልጥሎ አየር ላይ ብዙ አንዴ ሲሰነሱ አንዴ ሲያርፉ ማለት ቤተሰብ በየቀኑ ጸሎት አርፉ ዛሬ በሰላም ገባ ተመስገን ሻማ እያስገቡ እዚ ወደ ላይ አንደሰቀል ወደ ታች አንወጥ ለጎረቤት የሆነ ነገር ተናገርና በጽናት ከዛ 3 ሰው 5 የሚሰራ ካገኘ ደግ ሲባል አይ መከታተል ይሻል እዚ ደሙዚክ ይባላል በሚዘያው ፈረሱም ያው ቪዲዮ ሞክረው አሁን ሌላ ስራ አትስራም ለማወራችሁ ግን ይሄ ምን ይባላል ሁለቱ ሲስተም መገንባት ሳይሆን ምን መሸጥ ናቸው ጊዜን በገንዘብ መለወጥ ናቸው the work for money ለገንዘብ መስራት ነው ለገንዘብ መስራት ናቸው ኖ ፋይናንሻል ፍሪደም የጊዜና የገንዘብ ነጻነት የለውም የግል ቢዝነስ የሰራችሁ ሰዎች እስቲ ምን ይሰራችኋል የሰራችሁ ሰዎች እስቲ ስኬታችሁን ንገሩ መከራችሁን ንገሩ ቢባል አቀዋል ስኬታችሁን ብቻ ንገሩ ያ ያሰብነው ስንጀምር ስንከፍት ያሰብነው ነገር ምን ሆነ ምግብ ቤት ብንከፍት ሰው በየቀኑ እኮ ድግስ መደረስ ማለት ነው ምግብ ቤት አይደል ሰው ይመጣል ይሄዳል ያማራል ነገብና ሻሽል ያማራል ከነጎድ ያማራል በየቀኑ ደግሰን አንድ ቀን ምርቃት እንኳን የለውም ከፍሎ አይደል ምን ተበላሽቷቸው በዛበት ይያሉ ነው የሚሉት እኔ ቋንቋና ኮምፒውተር ማሰልጠኛ አንድ ጊዜ ከፍቼ ሰራ ነበርና ብዙ ተማሪ 350 400 ተማሪ መጥቶ ገንዘብ ሰብስቤ ከዛ አከራይ መጡ የ6 ወር ነው የሚወስዱት ወሰዱ ወደ አሳምናም ተቀጣሪዎች አሉ እነሱ ከፈልኳቸው ወሰዱ የሚገዙ ኮምፒውተሮች ነበሩ የሚጠገኑ እናም የሚከፋፈል ከፍዬ 500 ብር ቀረኝ እጄ ላይ ማውራቱ ለትኛ ዳሪ አንዱ አስተማሪ የዛነለት 2500 ብር ከፍዬዋል ያኔ የጎመጀውት ነገር እንደራጭ ነውት ያረሰው ይሄ አስተማሪ ይሄን ትምህርት ቤት ቢወስድልኝና እኔ ለዛ ቢቀጥረኝ ይሻላል ተጣጣበይ ሰርች የግልን ስካፍ አይኔ ያየም ከፍላቸው ከኔ ተሻለ ነውና እኔ ምለው ልጸልቀው ነው ይሄን ነገር ወይስ ላተርፍ ነው ላተርፍ ነው ነበር ያሰብኩት አላተረፍኩ ገንዘብ ይገባል ሲወጣስ ግጥም ማርም ይወጣል እዛ ጋር ተቀጣሪዎች አሉ ተቀጣሪዎች ያሳስባቸዋል ልጆቻችሁ ናቸው አይደሉ ሲደብራቸው ለቀው የሚወጡ የሚያፈፉ የሚሰሩም እንደዚህ ብቻ ከዛ ግራ ገባኝ ምን ነው ማደርገው ለካ ሲስተም መገንባት ያስፈልጋል የሚቀጥለው እንግዲህ እነዚህ ሰዎች ፋይናንሻል ፍሪደም ታይም ፍሪደም ይላቸው ኤምፕሎይ እና ሰልፍ ኤምፕሎይ ቢዝነስ የሚገነቡ የሚባሉት ቢዝነስ ኦነርስ የሚባሉት የዓለማችንን 95% የሚሆነው ሀብት የሚያንቀሳቅሱት እነዚህ ሰዎች they own a system ሲስተምን በባለቤትነት ይይዛሉ ለምሳሌ ይሄ ሆቴል ባለቤቱ ማን ናቸው? በላይ ራስ ሆቴል አቶ በላይ ይባላሉ። አቶ በላይ ቆጣት እየመጡ እዚህ ቼክ ማድረግ አለባቸው ወይስ የለባቸው? የለባቸው። ከማኔጀር ጀምሮ እስከ ታች ድረስ ተቀጥሯል። ሲስተም ተዘርግቷል። የተሰበሰበችው ገንዘብ ትታወቃለች። ምን አይነት ችግር እንዳለ ይታወቃል።
ሲስተሙ ራሱ አፍጥቶ ያሳያል ችግሮችን ሲስተም ተገነባ ስለዚህ ምናልባት አቶ በላይ እኔና እናንተ ይሄን አዳራሽ እንደገነባንበት ያክል ገብቶ ምናልባት ለምርቃት መጣው አይው ጥሩ ነው ብለዋል ከዛውት በየቀኑ እየመጡ ይቆጥራሉ እንዴ አይቆጥሩ እንግዲህ አይቆጥራሉ ያቋቁ ለብታቸው አይደል ወጣጥሩ ያቋቁ አይቆጥሩ ሰው ይግባ አይግባ ነገር ግን ሲስተሙ እንደገባ አሳያቸዋል አሳያቸው ገበያ እንደጀመረና እንደቀነሰ ያሳያል አሳያ ይሄ ሲስተም ይባላል ገንዘብ ካለ ይገነባል አንዳትሪ አለ ገንዘብ የሚገነባ ሲስተም ቲያንስ ይባላል ይሄ ቤት ግማሽ ሚሊዮን ብር በወር ማትረፉን እርግጠኛ አይደለሁም ትልቅ መሆኑን አትሉ ግማሽ ሚሊዮን ብር ማትረፉን እርግጠኛ አይደለሁም አቶ በላይ ቢነግሩ ደስ ይለኛል እኔ ይሄን ያክል አገኛለሁ ማሳያችሁ ሆቴል ግን የለኝም ሲስተም ዘመኑ የመረጃ ነው ይባላል እኔ መረጃ አለኝ ደረጃ የሚወጣበት ፎቅ ግን የለኝም ይሄን ይባላል ሲስተም ሲስተም ከገነባችሁ ኢንካም ማግኘት ይቻላል ኢንካም ብቻ አይደለም ብትሰሩ ባትሰሩ የሚመጣ ከፍተኛ ገቢ ለዚህ ነው ሰዎች የሰዎችን ጊዜ ወደ ምንም ይቀይራሉ ወደ ገንዘብ የሰዎችን ጊዜ ወደ ገንዘብ ሲባል ይሄ ነገር ሰዎችን መጋለብ ነው እንዴ ብላችሁ እንዳታስቡ አቶ በላይ እዚህ ለሰዎች የሥራ ዕድል ከፍተዋል አልከፈሉ ለዛ ነው ሳቸው የሚተኙት ያው ሥራ ቀጠር ከፈለጋችሁ ሰዎች በፈጠሩት ሲስተም ውስጥ ታገለግላላችሁ ለነሱ ህልም ዳቶ በላይ ህልም ስልት ሰው ይሰራ ይሆን እዚህ ቤት ህልም የሌለው ሰው ለሰው ህልም ያገለግል ህልም ያለው ደግሞ ሲስተሙን ዘርግቶ ህልም የሌላቸውን ቀጥሮ ቢያንስ እንጀራ እንዲበላል ለእንጀራ የኖረ አለ ቦታው ግልጽ ነው ለእንጀራ ትልቅ እንጀራ ይዘን ወደ ቤት እንግባ ትልቅ ደግሞ ትንሽ እንጀራ ይዘን እንግባ ያው ነው ለእንጀራ ያወጣል እንጀራ ነው የሚወጣው ስለዚህ እና እናንተ ማወቅ መቀየር ያለብን ነገር ምንድን ነው ምን አይነት ሲስተም ኦን አደርጋለሁ ከትንሽ ሲስተም ጀምሩ ጓሯችን ትንሽዬ ግልጽና 3 በ3 የሆነ ክፍል ሰርተን ስናከራይ ከዛ ያን ቤት በየወሩ እኛ ብንኖርም ባንኖርም እስከ ተከራየለስ ገቢ ያመጣል ወይ ነው አዎ ያመጣል ሲስተሙን እያሰፋ ነው ስንመጣ ምን ይሆናል እስከ ሪል ስቴት ድረስ ይደርስ በእንደዚህ አይነት ሌቨሬጅን ማወቅ መቻል አለብን እኛ ሳንሰራ ወይም ደግሞ በቀጥታ ካወጣ ነው ጉልበት ሳይሆን እኔ አሁን እናንተም በማሰልጠኔ ቀጥታ ቢከፈለኝ ምን ይባላል ቀጥታ ቢከፈለኝ አክቲቭ ኢንካም ይባላል ለዚህ ነው ተቀጣሪና ራሳቸውን የቀጠሩ ሰዎች ምን አይነት ገቢ ነው የሚያገኙት ቀጥታ ይሰራሉ በመስራታቸው ምን ያደርጋሉ ገቢ ያገኛሉ ብዙዎቻችን የሆነ ነገር ለመስራት ሳይከፈላት ስራ የሚባል ስሜት አለ አይደል እሱ እኮ የአክቲቭ ኢንካም መጀመሪያ ስም ትገነባላችሁ ሲስተም ትገነባላችሁ ከዛ በኋላ እሱን ምን ማድረግ ይቻላል ገንዘብ ማድረግ ይቻላል እኛ ሀገር እኮ በጣም ሊሚትድ ስለሆነ ነው እንጂ ወደፊት ይኖራል ስም ብቻ ገንብታችሁ በስም ስማችሁ እኮ ባንክ ቤት እንደ እንትን ይያዛል ግልጽ ነው እንደ ኮላተራል ማለት የቤት ካርታ ምናምን እንደሚያዘው ስም ይያዛል እስቲ የሚያዝ ስም ያለው እዚህ ቤት ባንክ መጥቶ ያንተንማ የሚያዝ ፈልጋለሁ የሚባል የኔ ስም ይያዛልበት ቤት በስራችን ነው ስም ኃይሌ ገብረስላሴ አሁን ባንክ ውስጥ እንደ ኮላተራል ኃይሌን ከመያዝና አንድን ህንፃ ከመያዝ የትኛው ነው የተሻለ? ኃይሌ መያዝ ማለት እንዲቋል የኃይሌን ስመቶ ችግር የለም ትበደርሷ ለስራው አንድ 10 ሚሊዮን ስጧት ብሎ ኃይሌ ቢፈርም ከቤት ካርታ የተሻለ ማለት ነው። የኔና የናንተ ስም ታዲያ ከኃይሌ በታች ነው እንደተፈጠረ? እሱም ወስኖናል እኔ ደግሞ ስለዚህ ያንን መገንባት ሲስተም መገንባት ማለት ይሄ ነው ራሳችን ላይ ከስም ጀምሮ ቫልዩ ያለው ነገር በመገንባት ለሰዎች የሥራ እድል የቢዝነስ እድል በመፍጠር ሲስተም መገንባት እንላቸው ሶፍትዌሮችን ዴቨሎፕ ማድረግ ሙዚቃን በሲዲ ማድረግ መጻሕፍትን ጽፎ ማሳተም ይልዝ ነው እነዚህ ታተሙ ነገሮች ሲያልቁ እየታተሙ ባለቤቱ ሁልጊዜ ምን ያደርግበታል አክቲቭ ኢንካም በመጻፉ አይከፈለውም መጻፉ በመሸጡ ምን ይከፈላል መጻፉ ተሽጦ ሲያልቅ ድጋሚ ለማተም እሱ አይሄድም ማተሚያ ቤቱ ጋር ባለው ውል መሰረት ሁልጊዜ ሪፕሪንት እየተደረገ ታታሚ ቆም ምን ይሆናል ገቢ ያገኛል በቲያንስስ የምንገነባው ሲስተም ምን አይነት ሲስተም ነው? የደንበኞች ስብስብ አንድ የደንበኞች ስብስብን የሚያፈሩ መሪዎች ስብስብ ሁለት እነዚህ ሁለቱ ነገሮች ስንገነባ አለቀ የማይቋረጥ ግንባታ ይሆናል ያ ሲስተም እንለዋለን ነው ሲስተም ኢንቨስተር እንላቸው they own investments investment እንላቸው ሲስተሞችን ራሱ በባለቤትነት የሚይዙ ነው የማገንባት ብቻ ሳይሆን ኢንቨስትመንትስን ይዛሉ እነዚህ ደግሞ ገንዘብን ገንዘብ ያሰሩታል
ገንዘብ ከዚህ ወደዚህ ማገላበጥ ብቻ ምን ያለው ገቢ ያስገኝላችኋል ኢንቨስትመንት የያዙ ሰዎች መቼም እንደና እናንተ ሼር የገዛን ሰዎች በየቤቱ አለና የንትን ባንክ የንትን ፋብሪካ ምናምን እየተባለ እሱ ኢንቨስትመንት አይባል ወይ 5000 ወይ 10000 ወይ 100000 ገዛና እሱ እንደብረስ አይደለም ኢንቨስትመንትስ ኢን ሚሊየንስ የተለያዩ አሴቶች ላይ ምን ያረጉናቸው ኢንቨስት ያደረጉ ሰዎች ናቸው money work for you ኢንስ እናደርግ ገንዘብ ለማይሰራ ለኛ ይሰራ ስንቶቻችሁ ለገንዘብ መስራት ተወዳላችሁ የሰው ልጅ ለገንዘብ መስራት አለበት ወይስ ገንዘብ ለሰው ልጅ ነው መስራት ያለበት? ስለካ በዚህ ሲስተም ውስጥ ያሉ ሰዎች ገንዘብ ለነሱ ይሰራላቸዋል የጊዜና የገንዘብ ነፃነት አላቸው። የጊዜ ነፃነት ማለት ምን ማለት ነው? ጠዋት እንቅልፋችሁ ሲያልቅ መነሳት የጊዜ ነፃነት ይባላል። ቁርስ ስትበሉ የምትፈልጉትን አይነት ነገር መግዛትና መብላት መቻል የገንዘብ ነፃነት ይባላል። ምናልባት መዝናናት ልትፈልጉ ቤተሰብ ይዛችሁ ለመዝናናት በመትሄዱበት ጊዜ የመዝናኛ ቦታ መርጣችሁ መዝናናት መቻል የገንዘብ ነፃነት ይባላል። በፈለጋችሁት ጊዜ መዝናናት መቻል የጊዜ ነፃነት ይባላል። እዚህ ሆቴል ውስጥ እስቲ ምሳውን በልቶም ያ ተከፍሎለት አይደለም በራሱ ለብላ ብሎ መጥቶ በጣም ጥሩ ጥቂት ናቸው። የተሰራው ለማን ነው? ለኛ ነው? ለድሬዳዋ ከተማ ህዝብ ነው የተሰራው? ለኢትዮጵያ ነው ወይስ ለቱሪስት ነው? ለኛ እኮ ነው የተሰራው። ስለዚህ መተን መቼ ሆነ መንበላው? ባክ ውድ ነው ይባላል። እስቲ አንድ ምሳ 500 ብር ሆነ እንበል። ሆነ አቅም በነገራችን ሆነ እንበል። ቢሆን እንኳን 500 ብር ነው ውድ ወይስ እኔ ነኝ ውድ? ውድ እኛ ነን ባለ እንዴ? እኛ ነን እኮ ውድ። ስለዚህ ምናልባት እስቲ ከዚህ ሆቴል እሺ እንውጣ እንደው ካፌ ያለ ሬስቶራንት ወይ ምግብ ቤት ከዚህ በፊት ያልበላችሁበት ግን ጸዳ ያለ ምግብ ቤት ስትገቡና ከዛ ለማዘዝ ስትሉ ሜኑ የሚያመጡበት ቤት ሜኑ ሲያመጡ መጀመሪያ ምን ነው የምታዩት? ሂሳቡ የምትበሉትስ ምን ነው? ሂሳቡ ነው? ሂሳቡ ይበላል እንዴ? ብዙዎቻችን ያው የሚደረገው በስተግራ በኩል የሚጻፈው ምግቦቹ ናቸው በስተቀኝ ምንድነው? በስተቀኝ ይጻፈው ሂሳቡ ነው በስተቀኝ ሂሳቡ እና ያለ ከዛ ዝም ብለን እንወርዳለን 100 ምናምን 100 ምናምን ከዛ 50 ሲደስቲ ይችላል ወሃ ከዛ ዘለዋለን እምናያቸው ሁሉ እንድናቸው የማይበሉ ነገሮች የሚጠጡ ምናምን ሆነው መቼ ነው ሂሳቡን ሳናይ መብላት የምንጀምረው? በነገራችን ላይ አስፈልጊ ነው አይደለም